አመሰግናለሁ ትግስትና ኃይለ ኢየሱስ የህዝብ ተወካዮች ምክር ቤት በትላንትና ሁለት የትምህርት ሚኒስቴርን የዘጠኝ ወራት አፈጻጽም ሪፖርት አዳምጧል በዚህ ሪፖርት መሰረትም ያለፉት ጊዜያት ምን ያክል ስራ እንደተሰራባቸው ፕሮፌሰር ብርሃኑ ነጋ የትምህርት ሚኒስትሩ ተናግረዋል በዚህ በሪፖርታቸው ከተጠቀለለው መካከል ዛሬ ለተመልካቾቻችን የምናድርሰው የትምህርት ጥራትን የተመለከተውን ጉዳይ ብቻ ይሆናል በትምህርት ጥራት ዘርፉ ምን ጉዳዮች ተሰሩ የሚለው የመጀመሪያው ጉዳይ ይሆናል በዚህም የትምህርት ጥራት ለማስጠበቅ በተለይ ደግሞ በዘርፉ የተሰሩ ስራዎች ምንድናቸው የሚለው ከህዝብ ተወካዮች ምክር ቤት የቀረበ ጥያቄ ነው ከዚህ ጋር በተያያዘ ፕሮፌሰር ብርሃኑ እስካሁን የተሰሩ ስራዎች አሉ ነገር ግን ጊዜ የሚወስድ ጉዳይ ነው እስካሁን የተበላሹ ጉዳዮች ሰፊ በመሆናቸው ጊዜ ወስደን እያስተካከልን ነው የሚል ነገር ተነስቷል እንግዲህ እንዳይበላሽም እየሰራን ያለ ነው ትውልድ ነው እንዲገነባ እየሰራን ያለው ነው ያ ነገር እንዲቀጥል ለማድረግም መስራት አለብን ብለዋል ስለዚህ ከዚህ ጋር ተያይዞ ሊቀጥል የሚችለው ደግሞ የትምህርት ዘርፉን እያጋጠሙ ያሉ ችግሮች ምንድናቸው የሚለው ነው አሁን ላይ በተለይ ደግሞ እርሳቸው በጠቀሱት መሰረት አንደኛው ዋና ችግር ተብሎ የተወሰደው የግብአት ችግር ነው የመጀመሪያው በሀገር አቀፍ ደረጃ በሁሉም ደረጃዎች ከቅድመ መደበኛ እስከ ከፍተኛ የትምህርት ተቋማት ድረስ ችግር እንዳለ ጠቁመዋል ሁለተኛው ጉዳይ አጠቃላይ የበጀት ጉለት ነው ከዚህ ጋር የሚያዝ ነው ከዚህ ባለፈ ደግሞ እስካሁን በኢትዮጵያ የሚገኙ ትምህርት ቤቶች 47000 ትምህርት ቤቶች አሉ እነዚህ 47000 ትምህርት ቤቶች ከቅድመ መደበኛ እስከ ከፍተኛ ያሉ ናቸው ከነዚህ ውስጥ 99 በመቶ የሚሆኑት አሁንም ቢሆን በችግር ውስጥ እንዳሉ ተረጋግጧል ወይም እነዚህን አፋጣኝ የሚወስድ ናቸው በሚል ተነስቷል ከዚህ ባለፈ ሀገራችን ያለፈችበት ሁኔታ ይታወቃል ና ከውጭ የሚገኙ ብድሮችም አልተመቻቹም ስለዚህ ያም ጫናው ማበርታቱን ተናግረዋል ፕሮፌሰሩ ከዚህ ባለፈ የትምህርት ማስረጃ ጥራትም ጉለት እንዳለበት በተለይ ደግሞ በከፍተኛ የትምህርት ተቋማት አካባቢ የሚመረቁ ተማሪዎች በሀሰተኛ ማስረጃዎች መጭበርበር እንዳልና ይህንንም በሚመለከታቸው አካላት ተቋቁሞ እየተጣራ መሆኑን ተናግረዋል ከዚህ ባለፈ የካሪክለም ለምሳሌ ቀደም ቆየት ብለንም በዝርዝር ዜናችን የምንመለከተው ጉዳይ ከዚህ ጋር እያያዛል የካሪክለም ጉዳይ ገበያ ላይ ያለው ጉዳይና አሁን ደግሞ ትምህርት ተቋማቱም እያሰለጠኑበት ያለው የትምህርት ካሪክለም አንዳንዶቹ ገበያ ላይ የሌሉም እስኪሆኑ ድረስ በዚህ ደረጃ የካሪክለም አለመጣጣም አለ የሚሉት በችግርነት የተነሱ ናቸው ይህንን ቆየት ብለንም የምናየው ናቸው ከዚህ አንጻር ምንድን ናቸው ፈጣን እርምጃዎች እየተወሰዱ ያለ አዎ ችግሩ አለ አዎ የሚታዩ የተመዘገቡ ጉድለቶች አሉ ነገር ግን ምን ምን የመፍትሄ አማራጮች እየተወሰዱ ነው የሚለው ተነስቷል የመጀመሪያ ፈጣን አማራጮች እየተወሰኑ ወይም ፈጣን እርምጃዎች ከነዚህ መካከል ባለፈው አመት የተመለከት ነው የፈተና ስርዓትን ማሻሻል አንዱ ትምህርት ጥራትን ከማስጠበቅ ከተወሰዱ አማራጮች መካከል ነው ከዚህ ባለፈ ደግሞ በውጭ የሚገኙ ደግሞ የከፍተኛ ትምህርት ተቋማት ተመርቀው የሚወጡ ተማሪዎች ፈተና እንዲወስዱ ማስቻልም ሌላው ጉዳይ ነው በአሁኑ ሰዓትም ይህንን ለማሻሻል በተለይ ደግሞ የፈተና ስርዓትም በከፍተኛ ትምህርት ተቋማትንም በሁለተኛ ደረጃ ትምህርቶች ባለፈው አመት እንዳየ ነው አይነት በዩኒቨርሲቲዎች የመፈተን ሁኔታ አንዱ ጉዳይ ነው ስለዚህ በዚህ የተሻለ ተማሪ በቀጣይ ዓመት አሳልፍም እየተሰሩ ነው ከዚህ ጋር ያነሱት ፕሮፌሰሩ ምንድ ነው ባለፈው አመት በተመዘገበ ውጤት ምክንያት ተማሪዎቹ የማጥናት የመነቃቃት ላይ ይገኛሉ ስለዚህ በቀጣይ አመት በዘንድሮ አመት ከተመዘገበ 33 በመቶ የተሻለ ውጤት ለማምጣትም እንጥራለን እንሰራለን የሚል ነገር አንስተዋል ከዚህ ባለፈ መመሪያዎችና ህጎችን ማዘጋጀት በፈጣን ሁኔታ እየተሰራ መሆኑን ተናግረዋል ከዚህ ጋር ሊያዝ የሚችለው ለምሳሌ የመውጫ ፈተናዎችን በከፍተኛ የትምህርት ተቋማት ውስጥ ማዘጋጀት ይህም በብሉ ፕሪንት ደረጃ መዘጋጀቱን ለሪፖርታቸው አካተዋል። ከዚህ ባለፈ ተጨማሪ ጉዳዮችም የወደሙ ትምህርት ቤቶች እንደሚታወቀው ባለፉት አመታት በሀገራችን ባለፈችበት የጦርነት መልክ ምክንያት የወደሙ ትምህርት ቤቶች አሉ በተለይ በትግራይ ክልል በአማራ ክልል በአፋር ክልል እነዛን መልሶ የመገንባቱ ሂደት ጊዜ የማይሰጠው አፋጣኝ ስራ እየተሰራ መሆኑን አንስተዋል ከዚህ ባለፈ ይህ ፈጣን እርምጃ ነው ነገር ግን በጊዜ ሂደት የሚሰሩም ደግሞ በትምህርት ሚኒስቴር በኩል የተወሰኑ ጉዳዮች አሉ ከዚህ መካከል በቀጣይ ጊዜያት ማህበረሰብን ያሳተፈ ስራዎችን መስራት ወር ተኩል በኋላ ይፋ ይደረጋል ብለዋል ፕሮፌሰሩ ህዝብን ያሳተፈ የትምህርት ጥራት ጥበቃን ይፋ እናደርጋለን ብለዋል በዚህ ውስጥ የቀድሞ ተማሪዎች የትምህርት ቤታቸው ሂደው ባለሀብቶች ሀብቶች የህብረተሰብ ክፍሎች ሌሎችም የሚሳተፉባቸው እንደሚኖሩ አመላክተዋል ከዚህ ባለፈ የትምህርት ቤቶች ችግርም እየተለየ መሆኑን ተናግረዋል በአራቱም የኢትዮጵያ ማዕዘናት በሚገኙ ትምህርት ቤቶች ውስጥ በየትኛው ትምህርት ቤት ምን ችግር አለ የሚለውን በዲጂታል ሜል ስራ እየተሰራ መሆኑን ተናግረዋል የመንግስት ትምህርት ቤቶችን አቅም መገንባት እንግዲህ እንደሚታወቀው በአሁኑ ሰዓት በጣም ከፍተኛው የሀገራችን ጉዳይ ነው ያለው በተለይም በከተሞች አካባቢ እናንተም እንደምታውቁት ትግስት ነው ኃይለ ኢየሱስ የግል ትምህርት ቤቶች ዋጋ በመጨመራቸው ምክንያት ሰዎች አማራጭ የማጣት ነገር መሆኑን ተናግረዋል ስለዚህ አማራጭን ማስፋት የመንግስት የትምህርት ተቋማትን ማስፋት አቅማቸውን መጨመር በረጅም ጊዜ ነገር ግን አሁን ጀምረን በስፋት የምንሄድበት ነው ብለዋል ሌላ የከፍተኛ ትምህርት ተቋማትን ጥራት ማስጠበቅ የሚለው ነው አሁን በበጀት ዓመቱ አዲስ የከፍተኛ ትምህርት ተቋም መሰረት ድንጋይ አልተጣለም ወይም ሌላ አዲስ እርምጃ አልተወሰደም ነገር ግን ያሉትን ማሳደግና መሰል እርምጃዎች ይወሰዳሉ የሚሉና ሌሎችም በተለይ ደግሞ ከትምህርት ጥራት አንጻር በየደረጃው ገባት ከማሟላት የመምራትን አቅም ከመጨመር በትምህርት ቤቶች ስልቱን ከመጨመርና በመጨረሻ ደግሞ የትምህርት ማስረጃዎቹ ተአማኒ እንዲሆኑ ጥራት እንዲኖራቸው ወይም ሰርቲፋይድ የምንለው ነገር ሀሰተኛ እንዳይሆን የመስራቱ ስራ በማጣራት በክትትል እየተሰራ መሆኑን ተናግሯል እንግዲህ ትዕግስትና ኃይለ ኢየሱስ ወደ ቀጣዩ ጉዳይ ስናል የትምህርት ጥራት ደረጃ አሁንም ቢሆን በተለያዩ ተቋማት በጥናት እየተሰራ ይገኛል የኢትዮጵያ ፖሊሲ ጥናት ኢንስቲትዩት ይህንን አስመልክቶ ከሚያጠኑ ተቋማት መካከል ነው ይህ ሀቅ የፖሊሲ ጥናት ኢንስቲትዩት ካወጣቸው መካከል ነው 36 በመቶ የሚሆኑ ምሩቃን ብቻ በየአመቱ ወደ ስራ ገበታ ይቀላቀላሉ ወይም ይቀጠራሉ ሌሎችስ እነዚህና መሰል ጉዳዮች በጥናት ተለይተዋል ይለናል የፖሊሲ ጥናት ኢንስቲትዩት ጥናት እነዚህና መሰል አማራጮችንም በጥናቱም የተካተቱ ጉዳዮች አሉ ተማሪዎች ሌሎችም የተካተቱበት ይህንን ዘገባ አጠናክረናል ይህን ዘገባ ለተመልካቾቻችን እንጋብዛለን በእኔ በኩል ያሉት መረጃዎች እነዚህ ናቸው